Abrelo, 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 Abrelo። ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች እንዴት ሰነበታችሁ? እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ፒስ። እኔ እግዚአብሔር ይመስገን በጣም ደህና ነኝ፣ ሰላም ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬ አንድ አዲስ ስለወጣ ስልክ ነግራችኋለሁ። ስልኩም አለምን እያነጋገረ ይገኛል። እሱ ምንድነው? የስልኩ ጀርባ ላይ 4 ካሜራዎች ነው ያሉት። ይህም ስልክ ያለማችን የመጀመሪያው ባለ 4 ካሜራ ስልክ ያደርገዋል። ስለ ስልኩም ሙሉ መረጃ እስከ ዋጋው ጨምሬ ነግራችኋለሁ። እንደተለመደው ቪዲዮን ላይክ ማድረጋችሁ እንዳትረሱ። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ አድርጉ፣ ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ ፎቶዎችን ሼር እንደራረጋለን። የስልኩም ስም ሳምሰንግ ጋላክሲ A9 ይባላል። ከውጭ ጀምሮ የሚያምር ስልክ ነው። በ3 አይነትም ቀለም ቀርቦልናል። ካቪየር ብላክ፣ ሌሞንድ ብሉ እንዲሁም በብልጋም ፒንክ ናቸው። እዚህ ስልክ ላይ በአጠቃላይ 5 ካሜራዎች ነው የምናገኘው። እስቲ በመጀመሪያ ስለ ስልኩ ሙሉ መረጃ ልስጣችሁ። የስልኩም ክብደት 183 ግራም ነው። ስክሪኑ ደግሞ 6.3 ኢንች ሱፐር ኦምሌድ ዲስፕሌይ ነው። ራሙ ደግሞ በ6 እና በ8 ጂቢ በሁለት አማራጭ ነው የቀረበልን። ስቶሬጁ ደግሞ 128 ነው። ባትሪውም 3800 ሚሊ አምፓወር ነው። ካሜራው ከፊት 24 ሜጋፒክሰል ነው። ከኋላ እንደነገርኳችሁ 4 ካሜራ ነው ያለው። 24 ሜጋፒክሰል አለ፣ 10 ሜጋፒክሰል፣ 8 ሜጋፒክሰል እንዲሁም 5 ሜጋፒክሰል ናቸው። የኦፕሬቲንግ ሲስተሙ ኦሪዮን 8 ነው። በመጀመሪያም ስለ ካሜራው ባልነግራችሁ ካሜራዎቹ ይቀየሙኛል። እንደነገርኳችሁ ከኋላ 4 ካሜራ ነው ያለው። በሳምሰንግ ታሪክ የመጀመሪያው ስልክ ነው። አሁን ስለ አራቱም ካሜራዎች እነግራችኋለሁ። መጀመሪያው 24 ሜጋፒክሰል ነው። እሱ ኖርማል ካሜራ ነው። 10 ሜጋፒክሰል ደግሞ አለ። ሁለተኛው ቴሌፎቶ ካሜራ ነው። ይሄ ማለት ከኖርማሉ 2 እጥፍ ዙም የሆነ ካሜራ ነው። ዙም ሆኖም ጥሩ ፎቶ ማንሳት ይችላል። ሶስተኛው ደግሞ 8 ሜጋፒክሰል ነው። ይሄ ደግሞ ዋይድ አንግል ካሜራ ነው። ይህም ደግሞ ልንቀርጽ የፈለግነውን ነገር በ120 ዲግሪ ለጠጥ ያደርገውና ብዙ ነገሮችን በአንድ ላይ አስገብተን ማንሳት እንድንችል ያደርገናል። አራተኛው ደግሞ 5 ሜጋፒክሰል ዴፕ ሴንሰር ካሜራ ነው። ይሄ ደግሞ ለፖርትሬት ሞድ ብለር ያለው ኢፌክት እንዲፈጠር ይጠቅመናል። እነዚህንም የተለያዩ ካሜራዎች በመጠቀም ምርጥ ቪዲዮዎችንና ፎቶዎችን መቅረጽም ማንሳትም እንችላለን። እነዚህም ካሜራዎች በመጠቀም ከአንድ ቦታ የተነሱ ፎቶ ሳምፕል ላሳያችሁ። ልዩነቱንም በዛው ታዩበታላችሁ። በአሁኑ ሰዓት በአለማችን ላይ 3 አይነት ስልኮች ይመረታሉ። የመጀመሪያው በጀት ፎን ወይም ረካሽ ስልክ የሚባል ነው። ሁለተኛው ደግሞ ሚድል ሬንጅ ፎኖች ናቸው። እነዚህ ደግሞ መካከለኛ ዋጋ ያላቸው ናቸው። ሶስተኛው ደግሞ ፍላግሺፕ ፎን ይባላሉ። እነዚህ ደግሞ በጣም ውድና የመጨረሻ ደረጃ የተራቀቁ ስልኮች ማለት ናቸው። ሳምሰንግ ጋላክሲ A9ም ሚድ ሬንጅ ፎን ውስጥ ይመደባል። ዋጋውም በዶላር፣ በሪያል፣ በድርሃም፣ በብር እንዲሁም በዲናር አስቀምጥላችኋለሁ። እዩት። የተገጠመለትን ፕሮሰሰር ስናፕድራገን 660 ነው። ይህም ምርጥ ባይባልም ከዋጋው አንፃር በቂ የሚባል ፕሮሰሰር ነው። የተገጠመለትም ስክሪን 6.3 ኢንች ሱፐር ኦምሌድ ስክሪን ነው። ይህም ፍክት ያለና ብርት ያለ ቀለም ያለው ስልክ እንዲሆን ረድቶታል። ለሴኩሪቲም በፌስ አይዲ እንዲሁም በፊንገርፕሪንት ወይም በጣት አሻራ መቆለፍ የሚችል ስልክ ነው። 2 ሲም ካርድም ይቀበላል። እንዲሁም እስከ 512 ጂቢ ሜሞሪ ካርድም መቀበል ይችላል። የስልኩን ባትሪ በጣም በቂ የሚባል ነው። 3800 ሚሊ አምፓወር ነው የተገጠመለት። ይህም ስልክ $1000 ከሚሸጠው ኖት 9 ጋር በብዙ ነገሮቹ ይመሳሰላል። ነገር ግን ያው ኖት 9 በጣም የተሻለ ስልክ ነው። ውድ የአብሬሎ ኤችዲ ቤተሰቦች ስለ ሳምሰንግ ጋላክሲ A9 በቂ መረጃ እንዳገኛችሁ ተስፋ አደርጋለሁ። እኔ ከነገርኳችሁ ውጪ ሌላ መረጃ የምታገኙባቸው ድህረ ገጾች ዲስክሪፕሽን ቦክስ ላይም እንዲሁም የመጀመሪያ ኮሜንት ላይ አስቀምጥላችኋለሁ። እያቸው ይጠቅሟችኋል። አሪፍ መረጃዎች ታገኙባቸዋላችሁ። ውድ የአብሬሎ ኤችዲ ቤተሰቦች የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ሁላችሁም ቪዲዮን ላይክ አድርጉት። እንዳስተካክል የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። ፌስቡክ፣ ኢንስታግራም ላይ ፎሎ አድርጉኝና በዛ በኩልም ልትከታተሉኝ ትችላላችሁ። ሰብስክራይብ ያላረጋችሁ ካላችሁ አሁን ሰብስክራይብ አድርጉ። ቪዲዮዬንም ለጓደኞቻችሁ ሼር አድርጉት። በሚቀጥለው
በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ ሰላም ቆዩኝ ሰላማችሁ ይብዛ ይመቻችሁ ፈታ በሉ ቻው